ሰላም እንዴት ናችሁ? ዛሬ ማሳያችሁ እንዴት በቀላሉ ዛፍን በብሌንደር እንደምንሰራ አሳያችኋለሁ። አብራችሁን ቆዩ። መጀመሪያ ትሪ አድ ለማድረግ እናስተካክለው ነገር አለ። ቀጥታ ኤዲት ፕሬፈረንስ የምትለው ነክተን ኦል ነክተን አድ ከርቭ ላይ ሴሌክት እናደርጋለን። ሳምፕሊንግ ትሪ ጂን የሚለውን ራይት እናደርጋለን። ከዛ በኋላ ሺፍት ዛፉን አድ እናደርጋለን ማለት ነው። በቀጣይ ከስር ሳምፕሊንግ አርትሪ እናካለን። እዚህ ላይ ብዙ አማራጭ ይሰጠናል። ብዙ አይነት አማራጭ አለን። እኔ ከዚህ ውስጥ አንዱ መርጫለሁ። ቀጣይ ሲንግ ውስጥ ገብተን ሊፍ ላይ እንገባና ሾው ሊፍ ራይት እናደርጋለን። አሁንም በቀጣይ ስቲንግ ውስጥ ገብተን ብራንች ግሮዝ ላይ እንገባለን። ሁሉንም አንዳንድ ስቴፕ እንጨምራለን። አሁንም ስቲንግ ውስጥ ገብተን አርማቸር ላይ እንገባለን። ዩዝ አን አርማቸር ራይት እናደርጋለን። ሁለቱንም ሜክ ሜሽ የሚለውም ራይት እናደርጋለን። አሁንም ስቲንግ ውስጥ ገብተን አኒሜሽን የምትለዋን እነካለን። አርማቸር አኒሜሽን የምትለውን ራይት እናደርጋለን። ፕሌይ እናድርገው። ይሄው ልክ እንደምታዩት ዛፉ እየተንቀሳቀሰ ነው። ቀጣይ ሼዲንግ እናካለን። ዙም እናደርገዋለን። ራንደር እናደርገዋለን። ቅጠሎቹ ላይ ሴሌክት አድርገን የቅጠሉን ቴክስቸር እናስገባበታለን። ቴክስቸሩን ማውረድ ከፈለጋችሁ በዲስክሪፕሽን ቦክሱ ላይ ታገኛላችሁ። ይሄኛው ቅጠል ማለት ነው። እሺ ውስጥ እንከታለን። ከለሩን ከቤስ ከለር ጋር አልፋውን ከአልፋ ጋር ኮኔክት እናደርጋለን ማለት ነው። አሁንም በድጋሚ ነክተን ቴክስቸሩ እናወጣለን። አሁንም እንደቀድሞ ከለሩን ከቤስ ከለር ጋር አልፋውን ከአልፋ ጋር ኮኔክት እናደርጋለን ማለት ነው። አሁን ወደ ቅድም ቦታ ወደ ላይአውት እንገባለን። አሁን የሚቀረን ላይቲንግ ነው። አሁን በቀጥታ ላይት ላይ ሴሌክት እናደርጋለን። ላይት ስቲንግ ውስጥ ገብተን ሰን እናደርገዋለን። ፀሐይ ማለት ነው። እሺ ራንደር እናደርገዋለን። ላይቱ በጣም ስለበዛ ስትሪንግዙን ወደ 2 ላይ እናደርጋለን። ያው ልክ እንደምታዩት አሁን አሪፍ ሆኖልናል ማለት ነው። አሁንም በድጋሚ ፕሌን አድ እናደርጋለን። እሺ ሳይዙን እናሳድጋለን። በቀጣይ ካሜራ ላይ ሴሌክት አድርገን የካሜራውን እናስተካክላለን ማለት ነው።
አሁን በቀጣይ ካሜራ ቪው እናደርጋለን። ኤነነክተር ቪው የምትለውን ነካለን። ሎክ ካሜራ ቱ ቪወር የምትለውን ራይት እናደርጋለን። አሁን ቀጥታ ብሌንደር ውስጥ ገብተን ኢቭ የምትለውን ሳይክል እናደርጋለን። በቀጣይ ፕሌኑ ላይ አርግተን የፕሌኑን ከለር ወደ ግሪን እናደርገዋለን ማለት ነው። አሁን በቀጣይ ወርልድ ውስጥ ገብተን የወርልዱን ከለር ትንሽ ከለሩን ወደ ግሪን ነገር እናደርገዋለን። አሁን ፕሮጀክታችንን ስለጨረስን ወደ ራንደር እንገባለን። የራንደሩን ፎርማት ወደ ጂፒኢጂ እንቀይራለን። ኳሊቲውን 100 ላይ እናደርገዋለን። አሁን ስለጨረስን ቀጥታ ራንደር የምትለዋን ነክተን ራንደር ቱ ኢሜጅ የምትለዋን ነካለን። ቪዲዮ እንደተመቻችሁ ተስፋ አድርጋለሁ። ምናልባት አዲስ ቤተሰብ ካለ ቻናላችን ሰብስክራይብ በማረግ ቤተሰባችን ይሁኑ። በቀጣይ ቪዲዮ እስከምንገናኝ ድረስ ቻው።